ከባድ ነው። እነዚህ አሳዛኝ ክስተቶች የማይበገሩ የሚመስሉ ዕውቅ ተጫዋቾችን እንባ በእንባ አድርገዋል። ደጋፊዎችን በሐዘን ልብ ሰብረዋል። አንዳንዶችን ደግሞ እንዲህ አይነቱ ክስተት ሚሊዮነር አድርጓቸዋል። አቃለው ግራም ያጋባ ነገር ነው። ነገር ግን ሆኗል። ይህን ጨምሮ በዚህ ቪዲዮ የእግር ኳስ የምንጊዜውን ልብ ሰባሪና አሳዛኝ ክስተቶችን የሚገርሙ ነታዎቻቸው ጋር እንመለከታለን። እስኪ አንካራ ተጫዋች ከሚባሉት ውስጥ አንዱ ሆነው ከዝላታን እንጀምር። ዝላታን እንባው መቆጣጣር እንዲከብድ ያደረገው ሐዘን ነበር የደረሰበት። ከመጀመሪያው እንመልከት። እስኪዩት ይሄን የሚያክል ግብዳ ሰው በየሳምንቱ የበለጠ ግብዳ ለመሆን ጂም ከመግባት የማይመለስ በጣም ከመጫወት የተነሳ አንዳንዴ ሲጫወት ተጫዋቾችን ክፉኛ የሚጎዳ ጨርሶ ሐዘን ሚነካው አይመስልም አይደል? አዎ። ግን ዝላታንን ዓለም ሲያለክስ እንዲመለከት ያደረገው አንድ ክለብ አለ። እሱም AC ሚላን ነው። ከዚህ ክለብ ጋር በጣም የተቆራኘ ግንኙነት ነበረው። ለነሱ መጫወት ከጀመረበት ጊዜ ጀምሮ በክለቡ ደጋፊዎች ዘንድ ተወዳጅ ተጫዋች ነበረ። ለምን? ይህን በመሳሰሉ አስደናቂ ጎሎች ምክንያት። በተጨማሪም ለ10 ዓመታት ክለቡ ያላየውን ማዕረግ እንዲሸከም አድርጓል። እዚህ ጋር እየተፈጠረ ያለው ነገር ለሱ ከእግር ኳስ በላይ ትርጉም ያለው ይመስላል። እየተጫወተበት ያለው አካባቢ ይበልጥ ለሱ ትርጉም ነበርው። እዚህም ነው የራሱን በመቶ ሺዎች የሚቆጠሩ ዶላሮችን ለመለገስ አካባቢውን ለመርዳት ይጣረው። አልፎ ተርፎም የገቢ ማሰባሰቢያዎችን በመጠቀም ሚሊዮን የሚቆጠሩ ዶላሮችን ለአካባቢ ሆስፒታሎች አሰባስቧል። ከሜዳ ውጪ በሜዳ ውስጥ ለቡድኑና ለደጋፊዎቹ የሚያደርገው ነገር የኤሲ ሚላን ቁንጮ እንዲሆን አድርጎታል። በመጨረሻም ግን ሁሉም አድናቂዎችና ደጋፊዎች የሚፈሩት ጊዜ መጣ። ዝላታን እግር ኳስን እርግፍ አድርጎ የሚለቅበት እድሜ ላይ ደረሰ። እንግዲህ የቡድኑ ቁንጮ እንደመሆኑ መጠን ኤሲ ሚላን ለጡረታው አንድ ትልቅ ልዩ ዝግጅት አዘጋጀ። ይህ መላውን ስታዲየም በሐዘን ስሜት ውስጥ ከተተ። ለክ ዝላታን ሜዳው ላይ ለመጨረሻ ጊዜ ሲራመድ አድናቂዎቹ እንባቸውን መቆጣጣር አቃታቸው። በሁሉም የቡድኑ ተጫዋቾች የተፈረመው ማሊያ ሲሰጣው ሚስቱና ሌሎች በመቶዎች የሚቆጠሩ ደጋፊዎች ብቻ ሳይሆን ዝላታን ራሱ በቃ ራሱን መቆጣጣር አቃተው። በዚህም እንባ ይወጣው ጀመር። በአሳዛኝ ሁኔታም ተሰናበታቸው። አሁን በአንዲት ልጅ ላይ የተፈጠረውን እንመልከት። በዚህ ቼልሲ ደጋፊ ላይ የተፈጠረው ነገር አሳዛኝ ብቻ አልነበረም። ክስተቱ በክለባቸው ውስጥ የመንገዚያውንም በጣም ልብ ሰባሪውን ጨዋታ እንዲያስተናግዱ አድርጓል። ይህቺ ሚሊ ሮስ ትባላለች እና እንደምታዩት የሲቲ ደጋፊ ስትሆን የፎደን አድናቂም ነች። ግን አንድ ቀን ከየት መጣ ሳይባል ከባድ የጤና ችግር አጋጥሟት ወደ ሆስፒታል ተወሰደች እና ድንገተኛ ቀዶ ጥገና ይደረግላት ጀመር። ዶክተሮች በከባድ ህመም ላይ እንዳለችና በሽታዋ ሁሉም ያካል ክፍሎቿን ስራ ሙሉ ለሙሉ እንዲዘጋ ያደረገ እንደሆነ ተረዱ እና በሚያሳዝን ሁኔታ ህይወቷን ሊያድኑላት አልቻሉ። እቺ የንሽዬ ሲቲ ደጋፊ ገና 6 ዓመቷ ነበረ። ስለዚህ የሲቲ ክለብ ይህን አሳዛኝ ዜና ሲሰማ ቀጣዩ ጨዋታ ለሷ እንደሆነ ከመናገር አልፎ በጨዋታው 6ኛ ደቂቃ ላይ በማጨብጨብ እሷ ላይ ለተፈጠረው ነገር ሐዘናቸውን ገለጹ። ይበልጥ ጨዋታውን ስሜታዊ ያደረገው የሷ ተወዳጅ ተጫዋች ሆኖ ፎደን ለሷ ያለውን አድናቆት ለማሳየት ያደረገው ነገር ነው። ሚሊ በትኖር የምትደነቅበትን አስደናቂ ጎል ካስገባ በኋላ ከቡድኑ ጋር ተደስቶ ለሚሊ ያለውን አድናቆት ይን በማድረግ አሳየ። በዚህ ብቻ አላበቃም። ከጨዋታው በኋላ በሚሊዮን የሚቆጠሩ ሰዎች የጎሉን ትርጉም እንዲመለከቱ እንዲህ በማለት በሚሊዮኖች በሚከተሉት ማህበራዊ ገጹ ላይ ያ ላንቺ ነበር ሚሊ ሮዝ በማለት ተናግሯል። ገራሚ ነው። እስኪ አሁን ወደ አሳዛኙ የእግር ኳስ አደጋ ፊታችንን እናዞር። ይህ የላስተር ሲቲ የእግር ኳስ ክለብ ባለቤትንና 5 ሌሎች ሰዎችን ያዘው ሄሊኮፕተር እዛው በተነሳበት ስታዲየም አካባቢ ነበር በካሜራ እይታ ስር ያለ የተከሰከሰው። የክስተት ዓለምን ያስደነገጠ ዜና ፈጥሯል። ለካስ ነገሩ ሲታወቅ የቡድኑ ባለቤትም ሆነ ሰራተኞቹ በሄሊኮፕተሩ ከስታዲየሙ ሲወጡ ነገሮች ጥሩ ነበሩ። ግን ሄሊኮፕተሩ ስታዲየሙ ጣሪያ ላይ ሲደርስ ኮንትሮል ሺፍት የተባለው ሚዛኑን እንዲጠብቅ የሚያደርገው ክፍል ተበላሸ። ይህም ሄሊኮፕተሩ ከቁጥጥር ውጭ እንዲሆንና እንዲከሰከስ አድርጓል። ክስተቱ ሰቅጣጭ ነው ደግሞም ካደጋው ማንም አልተረፈም። ይህን ክስተት መቼም ደጋፊዎች አይረሱትም። ለሞቱት ሰዎች ያላቸውን አክብሮትና ሐዘን ከስታዲየሙ ውጪ አበባ በክለባቸው ስም በማስቀመጥ አሳይተዋል። ግን በዚህ ክስተት ልባቸው ተሰበረው ደጋፊዎች ብቻ አይደሉም። የሌስተር ሲቲ ክለብ ተጫዋች የሆነው ጄሚ ቫርዲ በአበባው ማስቀመጫው ቦታ አበባ ሲያስቀምጥ እንባውን መቆጣጠር አቅቶት ነበር። ከዚያን መላው ቡድን በቀጣዩ ጨዋታ ላይ በትልቅ ስክሪን የጻፈውን ስሜታዊ ጽሑፍ ሲመለከቱ እንባቸውን መቆጣጠር አቃታቸው። እንዲሁም የጸጥታ ጊዜም ነበራቸው። በርግጥ ሁሉም ተጫዋቾች ከጨዋታው በፊት ያለቀሱ ነበር። ግን ጨዋታው ላይ አንዱ የሌስተር ተጫዋች አንድ ብቸኛ ጎል ሲያስቆጥር ጎሉን ለሞተው ባለቤቱ ወይ ማለቃው አክብሮት አደረገው። አዎ ይህ ጎል ትልቅ ትርጉም ነበረው። ደስ የሚለው ይህ ጎል ስሜታዊ ብቻ ሳይሆን አስደሳችም ነበር። ምክንያቱም ጨዋታው ማሸነፍ ችለዋል። ያንንም ቢሆን ግን በጣም ስሜታዊ ሆኖ ነበር። በተለይ የባለቤታቸው ቀብር ላይ ለመገኘት መላው ቡድን 6000 ማይል በመጓዝ የባለቤታቸው ተወልደ ቦታ በሆነችው በባንኮክ ሲገኙ ያኔ ነገሮች እጅግ በጣም የሚያሳዝኑ ሆኑ። ሁሉም ተጫዋቾች የባለቤታቸው ልጅ በማቀፍና በመሳም አጽናንተውታል። እንግዲህ ያየው 2018 ጊዜ ምን ያህል ለክለቡ ከባድ እንደነበረ ማሰብ እንችላለን። ግን የአንድ ተጫዋች አሳዛኝ ገጠመኝ አንድን ሰው ሚሊዮነር ያደርጋል ብዬ እርሱ አስቤ አላቅም። ነገሩ እንዲህ ነው። ሜሲ የህይወቱን ከባድ ንግግር በማድረግ ነገሮችን ግልጽ የሚያደርግበት ጊዜ ደረሰ። እንግዲህ ሜሲ ባርሴሎና ክለብ ውስጥ ነው ያደገው ብንል ውሸት አይሆንም። ምክንያቱም ለሁለት አስርት ዓመታት ለዚህ ክለብ ሲጫወት ቆይቷል። ግን አሁን ክለቡን ለመልቀቅ ተገደደ። በዚህ ሜሲ በመላው ንግግርና ቃለምልልስ ላይ የተዘብራረቀ ስሜት ሲያስተናግር ነው የቆየው። ያኔ ሚስቱ እንባውን እንዲጠርቅ ሶፍት ሰጠችው። በቃለምልልሱ ላይ ሜሲ ይህን ሶፍት ደግሞ ተጠቅሟል። በመጨረሻ ግን ተቋቁሞ አልፎታል። ግን ይህ ሶፍት ወይም ቲሹ ብዙ ዜናዎችን እንደሚፈጥር አላወቀም ነበር። ነገሩ ሲታወቅ በወቅቱ የሜሲን ስሜታዊ ቃለምልልስ ይከታተል ነበር። አንድ ሰው በሆነ መንገድ ሜሲ የተጠቀመውን ሶፍት ማግኘት ችሎ ነበር። ከዚያን ኢቤይ ላይ ለሶፍቱ $1 ሚሊዮን ጠየቀ። ከዚህም የበለጠ ጉዳዩን የእብደት የሚያደርገው ሶፍቱ ያን ያህል ገንዘብ ያወጣበት ምክንያት ነው። እንግዲህ ሶፍቱ የሜሲ ጄኔቲክ እንዳለውና ይደግሞ ወደፊት ልክ እንደሱ አይነት ተጫዋች ለመፍጠር እንደሚያገለግል ተናግሯል። እና ይህ ነው ጉዳዩ ላችኋለሁ። በመጨረሻ ሁላችሁም ስትጠብቁት የነበረው ታሪክ ላይ ደርሰናል። የ5 ባላንዶር ባለቤትና የመንግስቱም ታላቅ ተጫዋች የሆነው ሮናልዶ ቻምፒየንስ ሊግ፣ ፕሪሚየር ሊግ፣ ጎልደን ቡት፣ ሴሪ አ ቻ ብዙ ዋንጫዎችንና ሽልማቶችን ማሳካት ቢችልም ይለፋ እጁላል ገበያለው አንድ ዋንጫ አለ። ከ2006 ጀምሮ ይህን ዋንጫ ለማግኘት ከተለያዩ የፖርቹጋል ተጫዋቾች ጋር ቢጠርም አልተሳካም። በ2022 የኳታር ዓለም ዋንጫ ላይ ተፈጠረው ግን ይለያል። ያኔ ቢዮሮናልዶ ሀገሩ ፖርቹጋልን ወክሎ ተጫውቷል። ግን ይሄኛው ለየት የሚያደርገው የሮናልዶ የመጨረሻው ዓለም ዋንጫ መሆኑ ነው። ከሞሮኮ ጋር ባደረገው ግጥሚያ ሞሮኮ በ40ኛው ደቂቃ ላይ ጎል በማስገባት መሪነቷን ያዘች። በዚህ ጎል በኋላ ግን አንድም ጎል ከሁለቱም ቡድን አልገባም። በዚህም ሞሮኮ በመጨረሻ በታሪክ ለመጀመሪያ ጊዜ የሴሚ ፋይናል ላይ ገባች ብቸኛ አፍሪካ ሀገር ሆነች። ለሞሮኮ ደስ ያለኝ ቢሆንም የሮናልዶ አሳዛኝ ክስተት ነበር። ሚገርመው ሮናልዶ እስከ 51ኛው ደቂቃ ድረስ ቤንች ነበር። ከዚያም በኋላ ተቀያሪ ሆኖ ገባ። በኋላም ኳሷን 10 ጊዜ ብቻ የነካ ሲሆን አንድ ጎል ለማስቆጠር ሞከረ። በተቃራኒ ቡድን በረኛ ግን ተመለሰበት። ከዚያም በፊሽካው ሞሮኮ ማሸነፏ ሲረጋገጥ ሮናልዶ ተስፋ ቆርጦና ልቡ ተሰብሮ አንገቱን ደፍቶ ከሜዳው ወጣ። የክስተት ሮናልዶ ብቻ ሳይሆን ደጋፊዎቹም ከባድ ነበር። ግን ሰዋቹታል ፖርቹጋል ባለም ዋንጫ ላይ ስትታገድ እናልባት ባለም ዋንጫ ላይ ከታገዱ ሀገራት አንዷቱን ሁሉ በስክሪን ላይ የሚገኘው ቪዲዮ በመጫን 7 ባለም ዋንጫ ላይ ከመጫወት የታገዱ ሀገራትን ተመልከቱ። እስከመጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። ላይክ እና ሰብስክራይብ ማድረግ አይረሳ። ቀጣይ ብራገኛችኋለሁ። ቻው።